መጽሐፍ ቅዱስ ስፍራውን ካወጣችሁ አነባለው ከቁጥር 7 ጀምሮ ምዕራፍ 9 ከቁጥር 7 ጀምሮ አነባለው። መጽሐፈ ነገሥት ካልዕ ምዕራፍ 9 ከቁጥር 7 ጀምሮ ከላይ በጣም ሰፊ ሐሳብ ስለሆነ ብሉይ ኪዳን ገጽ 306 ላይ ነው ያለው። ካንድ ጀምሮ አልፎ አልፎ ላምብ ምዕራፍ 9 ካንድ ጀምሮ ነብዩ ኤልሳዕ ከነቢያት ልጆች አንዱን ጠርቶ እንዲያለው ወገብን ታጥቀ ይህን የዘይት ማሰሪያ በእጅ ያዝ፣ ወደ ሬማ ዘገለዓድ ሂድ። በዚያም በደረስ ጊዜ የናሚስ ልጅ ኢዮሳፍጥ ልጅ ኢዩን ታገኘዋለ። ገብተም ከወንድሞቹ መካከል አስነሳው፣ ወደ ጓዳም አግባው። ቁጥር 3 የዘይቱን ማሰሮ ይዘ በራሱ ላይ አፍስሰውና እግዚአብሔር እንዲህ ይላል በእስራኤል ላይ ንጉሥ ትሆን ዘንድ ቀባሁ በለው። በሩን ከፍተሽሽ አትዘግይ። እንዲህ ጎልማሳው ነቢይ ወደ ሬማ ዘገለዓድ ሄደ። በገባም ጊዜ እነሆ የሰራዊቱ አለቆች ተቀምጠው ነበረ። እሱም አለቃ ሆይ ካንተ ጋር ነገር አለኝ አለ። ኢዩም ከማናችን ጋር ነው አለ። እርሱም አለቃ ሆይ ካንተ ጋር ነው አለ። ተነስቶም ወደ ቤቱ ገባ። ዘይቱን በራሱ ላይ አፍስሶ እንዲህ አለው የእስራኤል አምላክ እግዚአብሔር እንዲህ ይላል። ከቁጥር 6 ጀምሮ በጣም በፈለገው ሐሳብ ነው። ተነስቶም ወደ ቤቱ ገባ። ዘይቱን በራሱ ላይ አፍስሶ እንዲህ አለው የእስራኤል አምላክ እግዚአብሔር እንዲህ ይላል በእስራኤል ላይ ንጉሥ ትሆን ዘንድ ቀባው የባሪያዎችን የነቢያትን ደም የእግዚአብሔርን ባሪያዎች ሁሉ ደም ከኤልዛቤል ልጅ በቀል ዘንድ የጌታን የአካብን ቤት ትመታለ። የአካብ ቤት ሁሉ ይጠፋል። በእስራኤል ዘንድ የታሰረው የተለቀቀው ወንድ ሁሉ ከአካብ አጠፋለሁ። የአካብንም ቤት እንደ ናባጥ ልጅ እንደ ኢዮርባም ቤት እንደ አኪያም ልጅ እንደ ባኦስ ቤት አደርገዋለሁ። ኤልዛቤልንም በእስራኤል እርሻ ውሾች ይበሏታል፣ የሚቀብራትም አታገኝም። በሩንም ከፍቶ ሸሸ እያለ ይናገራል። በተለይ ቁጥር 6 ላይ ያለውን ሐሳብ እንደገና ቆመንና አንብብ። ተነስተን ቆመንና አንብብ። የጤና ችግር ያለባችሁ የሚያማችሁ ቁጭ በሉ። ምትችሉ ብቻ ጥቂት ከኔ ጋር እግዚአብሔርን ቃል ስለምንከፋፈል ከቁጥር 6 ጀምሮ ያለውን ቃል እንደገና ላንብብ። ቁጥር 6 እንደዚህ ይላል ተነስተም ወደ ቤቱ ገባ። ዘይቱን በራሱ ላይ አፍስሶ እንዲህ አለው የእስራኤል አምላክ እግዚአብሔር እንዲህ ይላል በእግዚአብሔር ሕዝብ በእስራኤል ላይ ንጉሥ ትሆን ዘንድ ቀባሁ የባሪያዎችን የነቢያትን ደም የእግዚአብሔርን ባሪያዎች ሁሉ ደም ከኤልዛቤል እጅ በቀል ዘንድ የጌታን የአካብን ቤት ትመታለ። የአካብን ቤት ሁሉ ይጠፋል ብሎ ይናገራል። ይህን ሐሳብ እግዚአብሔር እንዲያስተምረን አጭር ጸሎት እንጸልያለን። ስለ መንፈስ ቅዱስ ከባለፈው ሳምንት ጀምሮ በዚህ ቤተ ክርስቲያን ማስተማር ጀምረናል። ዛሬም ስለ መንፈስ ቅዱስ ባሪያ ሊናገር ቆሟል። ቅዱስ መጽሐፍ ሲናገር በመንፈሴ እንጂ በኃይልና በብርታት አይደለም ብሎ ቅዱስ መጽሐፍ ይናገራል። እንጸልያለን፣ መንፈስ ይርዳን፣ መንፈስ ያግዘን። እየሰበኩ ያለ መንፈስ ካረዳን ሰው ሊያንቀላፋ ሊደክም ይችላል። መንፈስ ያግዘን፣ መንፈስ ይሄን ቤት ይቆጣጠር። ቀኝ እጃችን ከልባችን ጋር ወደ ሰማይ አምላክ ወደ እግዚአብሔር እናንሳ። አባት እግዚአብሔር ሆይ ቀኝ እጃችን ከልባችን ጋር ከሰራዊት አምላክ ወደ እግዚአብሔር አንስተናል። በኢየሱስ ስም ኃጢአት፣ መተላለፍ፣ አመጽ፣ በደል ሁሉ በኢየሱስ ደም የታጠበ ይሁን። በእኛና በአንተ መካከል ያለውን ግንኙነት የሚያሻክር ኃጢአት በኢየሱስ ደም ይታጠብ። በእኛና በአንተ መካከል ያለ ግርዶሽ በኢየሱስ ስም ይነሳ። በእኛና በአንተ መካከል ያለ ምንም ይሁን በኢየሱስ ደም የታጠበ ይሁን። የጠላት ፍላጻ ይነቀል። የጠላት ቀስት ይሰበር። ሚዋጋን ይወጋ። በዚህ ጉባኤ ማል በስውር ገብተው እንዲና እንዲያናረጋለን ያሉ ጠላቶቻችን ኔትወርካቸው ይበጣጠስ። እናንተ አጋንንቶች ስሙ፣ በኢየሱስ ስም ስራችሁ ይፍረስ። በሰው ውስጥ ያላችሁ ስራችሁ ይፍረስ። በስውር ያላችሁ ስራችሁ ይፍረስ። ባየሩ ላይ የምትሽከረከሩ ስራችሁ ይፍረስ። ራባጃና ማሳካላ ባጃና ሞንታ ራባጋላ ባዲያ ቀንጅጃችሁን ከፍ እንዳረጋችሁ ኢየሱስ ብላችሁ ጩሁ። እስቲ በዚህ ቤት ይሄን ስም ጠርተናል። ማንኛውም የሚጫነን ነገር ይሰበር። ወደ ታች የሚለን አናቱ ይወጋ። የሚታገለን ይሰበር። ራባጃና ማሳካላ ባራባጋላ ባዲያ ደክሞ መጽናናት የፈለገ ብዙ ሰው አለ። አንተን ፈልጎ የመጣ ብዙ ሰው አለ። አቤቱ በመንፈስ እርዳ። አቤቱ በመንፈስ አግዘ።
አቤቱ ቤቱ ያንተ ነው ተመላለስ አቤቱ በዝም ፍት የቆመውን ይህን ደካማ ምስኪን ሰው እርዳ መንፈሱ ሁሉን ይቆጣጣር ሁሉ ለስም ክብር ይሁን በኢየሱስ ክርስቶስ ጌታ ስም ተባረኩ እግዚአብሔር ይባርካችሁ እንቀመጣለን ምናገረው ሐሳብ መጽሐፍ ቅዱስ እንደሚናገር መንፈስ ቅዱስላችሁ እንደምታቁ በሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ የተላከበትን ትልቁ መልእክት ጌታ ኢየሱስ በመራፍ አንደኛው ላይ በተለይ ሐዋርያት ሥራ ላይ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ በይሁዳ በኢየሩሳሌም በሰማርያ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ ብሎ መንፈስ ቅዱስ የመጣበትን ትልቁን ተልእኮ ነገራቸው። ስለዚህ የመንፈስ ቅዱስ ተልእኮ በሐዋርያት ሕይወት ምንድነው? ወንጌልን ከይሁዳ ተነስተው ኢየሩሳሌም ሰማርያ ይያሉ እስከ ምድር ዳርቻ እንዲሰብኩ ነው። መንፈስ ቅዱስ ትልቁ ተልእኮ የሰጣቸው ይሄ ነው። እንደገና ደግሞ በብሉይ ኪዳን የመንፈስ ቅዱስ ተልእኮ በእዩ ሕይወት ምን ነበር የሚለውን ጥቂት ነገር ልንገራችሁ። ዛሬ የምናገረው የስብከት ርዕስ እሱ ነው። የመንፈስ ቅዱስ ተልእኮ በእዩ ሕይወት በሚል ሶስት ነገር ቶሎ ይያልኩ መናገር ፈልጋለሁ። የመንፈስ ቅዱስ ተልእኮ በእዩ ሕይወት ምንድነው? በመንፈስ ቅዱስ ተልእኮ በእዩ ሕይወት እግዚአብሔር መንፈስ ቅዱስን ልኮ ዘይት አፍስሶበት ለእዩ የሰጠው ምንድነው ዋናው ተልእኮ? አንደኛው በዚህ ባነበብኩላችሁ ቦታ ላይ ምዕራፍ 9 ከ7 እስከ 8 እንደዚህ ይላል። የባሪያዎችን ደም የእግዚአብሔርን ባሪያዎች ሁሉ ደም ከኤልዛቤል እጅ በቀል ዘንድ የጌታን በተለይ መፈልገው የመጀመሪያው ሐሳብ እንደዚህ የሚል ነው። የጌታን የአካብን ቤት ተመታለ የአካብ ቤት ሁሉ ይጠፋል። የአካብን ቤት ተመታለ የአካብ ቤት ይጠፋል። ይሄ ነው የመንፈስ ቅዱስ ተልእኮ ለእዩ የተሰጠው መልእክት። ዘይቱን ካፈሰሰበት በኋላ ከተቀበላቸው ተልእኮች ትልቁ አንደኛው ምንድነው? የአካብን ቤት ተመታለ የአካብን ቤት ታጠፋለ የሚል ነው። ይሄን ሳስብ በጣም የሚገርመኝ እዩ አንድ የሚገርመኝ ነገር ምንድነው? በተለይ ምዕራፍ 9 ላይ ቁጥር 25 ላይ ጻፉት ያዛችሁ ከኔ ጋር ምዕራፍ 9 ቁጥር 25 ላይ እዩም አለቃውን ቢድቃርን እንዲህ አለው፣ አንስተ በእስራኤላዊ በናቡቴ እርሻ ጣለው። የአካብን ልጅ ከገደለው በኋላ አንተና እኔ ጎን ለጎን በፈረስ ተቀምጠን አባቱን አካብን በተከተልን ጊዜ እግዚአብሔር እንዲህ ብሎ ይህን መከራ እንደተናገረ አስብ ይለዋል። ዋው! በጣም ነው የሚገርመኝ። የአካብን ልጅ ኢዮራምን በቀስት ከመታው በኋላ የዚህ የሰራዊቱ የጦሩ መሪ ጀነራል ወይም መሪውን አብሮት እየሄደ ያወራዋል። በቀስት ከመታው በኋላ የአካብ ልጅ ከወደቀ በኋላ የአካብ ልጅ ወድቆ ምን ይለዋል? አብሮት ላለው ለሰራዊት አለቃ እኔና አንተ ይለዋል ለጓደኛው፣ በፈረስ እንሄድ አባቱ አካብ ከኛ ጋር ሆኖ ከአባቱ ጋር سنሄድ እግዚአብሔር መልእክት አምጥቶ የለ ትዛይልም ይለዋል። እኔ በጣም ይገርመኝ ምንድነው? እዩ ይሄ እግዚአብሔር መንፈስ እስከሚያገኘው ይሄ የእግዚአብሔር ክብር በሱ ላይ እስኪመጣ ድረስ እንደማንኛውም ተራ ሰው ሆኖ እንደማንኛውም ኖርማል ሰው ሆኖ ይኖር ነበር። አይደለም በአካብ ልጅ በኢዮራም ዘመን ቀርቶ በአካብ ዘመንም እዩ ምንም አይደለም። መንፈስ እስኪመጣ ይሄ ቅባት እስከሚያገኘው ይሄ ክብር እስከሚያገኘው ምንም ተራ ሰው ነው። በፈረስ አካብ ይሄዳል፣ አጅበውታል። እነ ኤልዛቤል ምድሪቱን አፈር ያበሉ ነው። ቤተ መንግስቱን የባዓል ነቢያት ተቆጣጥረውታል። ምድሪቱ ወድቃለች፣ ሞታለች። ምንም ማድረግ ስለማይችል ዝም ብሎ ተሸንፎ በመንግስቱ ውስጥ የኤልዛቤል መንፈስ ይሄን ምድር እስራኤልን ገለውታል፣ አውድሞታል፣ ሞቷል። መንግስቱ በቃ ዜሮ ገብቷል። እና ግን ምንም ተራ ሰው ሆኖ ይኖር ነበር። ልክ ጴጥሮስ አንተ ከሱጋ ነበር አይደለው እንዳለ ተራ ሰው እንደሆነ እዩም ተራ ሰው ሆኖ በፈረስ ሄዳ በፈረስ አካምሲ አካም ያወራው ወሬ መስለኛል። ልክ ነው። ግን የከነቢያት ልጆች አንዱ መጣ፣ ዘይት ያዘ፣ በማሰሮ አፈሰሰበት። አረ በጌታ በኢየሱስ ስም ይፍሰስብን።
ካፈሰሰበት በኋላ ሚገርመኝ እሚዴ ወዲያው ሰውየው ተቀየረ ተለወጠ ሌላ ሰው ሆነ አይደለም በፈረስ እየተከተለ ዝም ብሎ አጫፋሪ ሊሆን ቀርቶ ዋው ዛሬ ያለኝ መልእክቴ ነው ምን ጸልየው መጨረሻ ላይ ይሄ ነው መንፈስ ሲመጣ ከተራነት ያወጣና መንፈስ ሲመጣ ዝም ብሎ ከወደቅንበት ከማይሆን ቦታ ያነሳና ከዚያ በኋላ እዩ ስታዩት ለሚያገኛ ሁሉ እንዲላ ዘይቱ ከፈሰበት በኋላ ና ተከተለኝ ለእግዚአብሔር መቅናቴን አሳያለሁ ና ተከተለኝ ለእግዚአብሔር ውስጤ እንዴት እንደሚቃጠል ያታሳካት እኔ ከኔ ጀምሮ ለሁላችሁ አንድ ናፍቆት አንድ ረሃብ አለኝ የእግዚአብሔር መቃጠል እኛ ውስጥ ይገጠም ይሄን በመኝነት ደስ ካላችሁ አሜን ብላችሁ ውሰዱ ኢዮራምን እንኳን ሲገለው ኢዮራምን ሲገለው ከይሁዳ ንጉስ ከአካዚያስ ጋር አብረው ይያሉ በሰልፍ መጻፍ እንደሚናገር ከሄ ኢዮራም ለጦርነት በሄደበት ተመቶ ለህክምና ሄደ የእስራኤል ንጉስ ተከትሎት ሄደ የይሁዳ ንጉስ አካዚያስ ተከትሎት ሄደ ኢዮራም ለህክምና ሄዷል ታሪኩ ሰፊ ስለሆነ ያነበብኩ ጊዜ እንዳልወስድ ብዬ ነው የይሁዳ ንጉስ አካዚያስ ተከትሎት ሄዷል ኢዮራም ተወክቶ ለህክምና በሄደበት ተከትሎት ሄዷል መጻፍ እንደሚናገር ዘይቱ ከፈሰሰበት በኋላ አብረውት የነበሩ ጓደኞቹ ይሄ እብድ የሆነ የነቢ ልጅ ምናምን something ምንድነው ሚል ሲለው እንደዚህ አለኝ ዘይት አፈሰሰብኝና እግዚአብሔር ካንተ ጋር ነው የአካብን ቤት ተመታለ የአካብን ቤት ታጠፋለ ብሎኛል አላቸው ጓደኞቹ ደግሞ በጣም የተባረኩ ወንድሞች ልብሳቸውን አወለቁና እዩ ነግሷል ብለው አነጠፉለት እሱም ፈረስ ላይ ተቀመጠ ሄይ ይሄንን ንጉስ እገለዋለሁ ኢዮራምን የአካብን ልጅ መልእክት መጥቶልኛል ብሎ ሄደ ሲሄድ በርቀት ማማ ላይ የተቀመጠው ኢዮራምን ምንድነው ይለዋል አንድ ሰው በፈረስ እየመጣ ነው አዎ የሆነ ፈረሰኛ ላክና ጠይቀው አንድ ፈረሰኛ መጥቶ ሄዶ እዩ ሰላም ነውን ተከተለኝ ከሰላም ጋር ምን አለ ይለዋል ከዛ ማማ ላይ የተቀመጠው ንጉሱ ሚልከው መልክተኛ ተመለሰ ወይ ፈረሰኛው አልተመለሰም አብረው እንደውም እየመጡ ነው ሁለቱ እየመጡ ነው አዎ ሁለተኛ እንደገና ፈረሰኛ ላክ አሁን የሆነ ፈረሰኛ ንጉስ ይልከዋል ኢዮራም ላከው ፈረሰኛ ይመጣና ሄሎ እዩ ሰላም ነው ከሰላም ጋር ምን አለ ተከተለኝ ዋ አለው ሶስተኛ ሄደና ንጉሱ ያለበት ጋር ተቀላቀለ ንጉሱ ይወራም እዩ አቤት ሰላም ነው ሲለው የናት የኤልዛቤል ግልሙትናዋ ይያለ ምን ሰላም አለ አለና ሊያመልጥ ሲል መጥቶ ጣለው እኔ አንድ ነገር በልቤ አለ አሁን ሐዋሳን ስናስብ ሐዋሳ የክርስቲያን ከተማ ክርስቲያን እንላለን እግዚአብሔር ምን ይል ይሁን ከተማይቱ ላይ ምን አመጽ ይሰራ ይሁን ከተማ ውስጥ ምን አይነት ነገር እየተሰራ ይሁን አናውቅም እግዚአብሔር ሲቀባን ሲያፈስብን አይናችን ይከፈታል የእግዚአብሔር መቃጠል እኛ ውስጥ ይገጠማል እግዚአብሔር የተናደደውን እንናደዳለን በፊት አገር ሰላም ነው ብሎ የኖረ እዩ ኢዮራም እዩ ሰላም ነው የናት የኤልዛቤል ግልሙትናዋ ይያለ ምን ሰላም አለ አንድ መልእክት አለኝ ተራ ያደረገን ምንም እንዳይመስለን ያደረገን ዛሬ እንጸልያለን ይሄ መንፈስ ያገኘን ሄይ ነገራችን ይቀየራል እይታችን ይቀየራል አስተሳሰባችን ይቀየራል ማጃታ ካላቦራ ባጋላባዲያ በጌታ በኢየሱስ ስም አንድ በረከት ልባርካችሁ ሰው ለዓለም ይቃጠላል ለዘፈን ይቃጠላል ለአመጽ ይቃጠላል ለሐሽሽ ይቃጠላል ለዓለማዊነት ይቃጠላል ለሚጠፋ ነገር ይቃጠላል ይሄ ክብር ሲያገኘን እኛ በእግዚአብሔር ነገር እንቃጠላለን የተስማማና የተቀበለ ከኔ ጋር ጮሆ አሜን ይበል ይሄ ክብር ሲያገኘን ይሄ ቅባት ሲያገኘን የእግዚአብሔር ነገር ውስጣችንን ይበላዋል
ከዚያ ምን ይሆናል? ይሄ ክብር ያገኛል፣ ውስጥ ይቃጠላል። ውስጥ እየተቃጠልክ ዝም አትልም። እዩ ምናልባት በፊት እየተቃጠለ ኖሮ ኃይል አጥቶ ይሁን። ለአንድ ሰው መልእክት እናገር፣ እየተቃጠላችሁ የኖራችሁ ኃይል ያጣችሁ ዛሬ ይሄ መንፈስ ያገኛችሁ። ራባጋላ ባራባዲ ይሄ መንፈስ ያገኚ ኃይለኛ ያደርጋ ጉልበተኛ ያደርጋ። አንድ ቃል አነበብኩኝ። ምን የሚል? ኤልዛቤል እዩን ወደ ከተማ ሲገባ እንዲህ አለችው፣ ጌታህን የገደልከው ዘምሪ ሆይ በፊት ለካ ጌታው ነው፣ አሁን ግን መንፈስ መጥቶ ገሎታል። የገባው ሰው ገብቶታል። አሁን ማወራ ገሎታል ስል ሰው ስለመግደል ወደዛ ውስጥ አትግባ። እየነገርኩ ያለሁት አሁን ይሄ መንፈስ ያገኚ ባንተ ላይ አለቃ የሆነ ይሞታ። መንፈሳዊ ነገር ላውራ ስማኝ። ይሄ መንፈስ አንተ ላይ ሲመጣ አንተ ላይ አለቃ የሆነ ድካም ይሁን ዝሙት ይሁን አመጽ ይሁን እንቅምን ይሁን አላቅም በኢየሱስ ስም ይሞታል። አለቃህን የገደልኮይ ራባ ጋላባ ራባዴ ወይኔ አለቃ አሁን አለቃ የሆነብኝ ይሞታል ስል ትርጉማችሁን ፈርቻለሁ። ወዴት እንደምትሄዱብኝ አትሂዱ ባካችሁ። እኔ መንፈሳዊ ነገር ነው ያወራሁት። እሺ ከተስማማን አለቃ የሆነብኝ ይሞታል። ግማሹ አለቃ እንዳትገሉ፣ ከሰው ጋር እንዳታያይዙ። አሁን መንፈሳዊ ነገር ጭንቅ ነው ባካችሁ አደራ። እኔ መልእክት አለኝ። አሁን ተንበርክከ እየጸለይክ እንቅልፍ አስቸገረ እንቅልፍ አንተ ላይ አለቃ ነው ዛሬ ይሞታል። ይሻለኛል ይሻለኛል ይሻለኛል። ሰው ገብቶታል። ይሻለኛል አሁን ሄይ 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 ሃ ሚስት ይዘህ ከሚስት ውጭ ሌላ ካስቸገር አለቃ ነው ዛሬ ይሞታል። ይሻላል። ልጨምር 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 ሄይ አላርፍ ብለህ አንዷን ይዘህ ወዲህ ካረገ አለቃ ነው ዛሬ ይሞታል። ኦ አሜኑ ጨምሯል። ሰው ገብቶታል። ሄሎ የጸሎት ሰዓትን የሚበላ ቲክቶክ ከሆነ ቲክቶክ ይሞታል። አላልኩም እኔ አላልኩም አላልኩም አላልኩም። ሌላ ቦታ አትሂዱብኝ። እኔ እያልኩ ያለሁት ምንድነው አለቃ የሆነብህ ዛሬ ይሞታ። ጫላባ ትላንት እያነበብኩ እያለ እግዚአብሔር መንፈስ ይሄን ቃል አረገብኝ። ኤልዛቤል ምን አለችሁ? ዋው ምን አለችሁ? ኤልዛቤል አለቃህን የገደልክ ዘምሪ ወይ በፊት አለቃዬ ነው ይገዛኛል፣ ዛሬ መንፈስ መጥቷል ገዛዋለሁ። እሱ ነው እየነገርኩ ያለሁት። እና በጣም እየገረመኛለሁ። ይሄ መንፈስ መጥቶ እስከሚያወጣው ድረስ በዚህ የመንግስት አገዛዝ ተጣብቆ ነው ያለው። ቃል ላውጣ፣ ተጣብቀ ካለህበት ይለያል። እናንዱ ይሄን እግዚአብሔር ቃል እየተናገርኩ ይለቀዋል። ቃሉ ላ ከፈወሳቸው ስለሚል ይሄ የምትሰማው ቃል አንዳንዱን ድንገት ከተያዘበት ያወጣዋል። አለቃ ነው፣ የጦር ጀነራል ነው። ኮንፈርት ዞን ውስጥ ያለው የሚፈልገው ሁሉ ያደርጋል። እዩ ምን ችግር አለበት? ሄይ ፍየል ረድ እንትን ምናምን ምናምን ብር ወድቅ፣ በቃ ተንበሽብሾ ነው የሚኖረው። የእግዚአብሔር የውስጡ መቃጠል አልገባውም። ዘመን መጣ። ለጉባኤው ይሄ ማወራው ነገር ይከብደውን አላቅም። ቢከብዳችሁ አንዳንዴ ስንጸልይ ከየቦታ 3-4 አጋንንት ይጮዋል አይደለ? እንዳይገርም ረጅም ዘመን ይዟችሁ አንዳንድ ሰዎችን አለቅ ብሎ ከነሱ ጋር የኖረ መንፈስ አለ። ስለሚገባን ቸርቹስ አባል የሆነ ሮብሮም አንዳንዴ መንፈሱ ይመታል። አለቅም እያለ እየታገለ ከአንዳንድ ሰዎች ጋር 10 ምናምን ዓመት ይኖራል። ከባድ ነገር እየነገርኳችሁ ነው። ቸርች ይመላለሳሉ፣ ግን መንፈሱ ያለቀቃቸው ሰዎች አሉ። የሆነ ክብር ይመጣል ይለቃቸዋል። ፋጫስ አሁን እየነገርኩ ያለሁት ውስጥ ቅናት እንዲገባ ነው። ከሁድ አምልኮ እንድትወጣ ነው። እግዚአብሔር ባንተ የሚሰራው ስራ ስላለ ነው። አጃስ እዩ የመንግስቱ ሲስተም ተመችቶታል። ሄይ የመንግስቱ ሲስተም ተመችቶታል። ለምን? ሲስተሙ ለሱ ኮንፈርት ነው። ምን ችግር አለበት? ብር በእጁ ነው፣ ወርቅ በእጁ ነው፣ ይበላል ይጠጣል፣ የሚፈልገውን ያደርጋል። እስከ መቼ? እስኪመጣ። ተቀበለኝ። ይመጣል፣ ያላቅቃል።
መጨረሻ ላይ እንጸልያለን። ለዚህ ተዘጋጁ፣ ለዚህ ተዘጋጁ። ለእኔው ለእናንተና መልእክት ያለኝም ዝም ብሎ ከድካማቸው ጋር ለመኖር የሚያስቡ ሰዎች፣ ከያዛቸው ነገር ጋር ለመኖር የሚያስቡ ሰዎች፣ ካሉበት ሁኔታ ለመውጣት ማይጮሁ ማያለቅሱ ሰዎች እኔ ለነሱ መልእክት ያለኝም አይደለም። እኔ ኢየሱስ እንኳን በነበረበት ዘመን ማንም የተጠማ ቢኖር ወደ እኔ ኮንዲሽናል የተጠማ ቢኖር ይምጣ፣ አልጠማኝም ካለ አይመጣም ማለት ነው። ስለዚህ መልእክት አለኝ። የሆነ ነገር ይዞ እየታገለ ያለ የሆነ ነገር አላሳልፍ ያለ እየታገለ እያስጨነቀ ያለ በአንተ ላይ አለቃና ጌታ የሆነው መንፈስ ይመጣል፣ በእግር ስር ይወድቃል። ራቻታ ካላባዲያስ አካታ ማን ነው ጮሆ አሜን የሚለኝ? እዩ፣ ከዛ ሰዓት ጀምሮ ሰውየው ሌላ ሰው ነው። ደስ የሚለኝ ቃል አለ በጣም ሳኦል አልዘለቀም እንጂ የመጣለት መልእክት ደስ ይለኛል። የእግዚአብሔር መንፈስ ያገኝሃል፣ እንደ ሌላ ሰው ሆነ ትቀየራል። ፕሊስ ይሄን ቃል አውጡበት፣ አጠገባችሁ ያለውን ሰው ጨብጡትና የእግዚአብሔር መንፈስ ያገኝሃል በሉት። እንደ ሌላ ሰው ሆነ ትቀየራል። ካላስቸገርኳችሁ ድገሙልኝ። የእግዚአብሔር መንፈስ ያገኝሃል በጌታ ስም ይሄ ቃል ዛሬ ምሽ ማለዳ ያገኛችሁ። አሜን። ድንገት ካላሰባችሁበት ቦታ መንጭቆ ያውጣችሁ። አሜን። ተቀበለኝ። ድንገት እየታገለ ካለ ነገር በኢየሱስ ስም አንድ እጅ ያውጣ። አሜን። አጃስ ምንድነው ጌታ የሆነብህ? ምንድነው እየገዛህ ያለ? ትንቢት ነው። ስማኝ እስቲ ዛሬ ይገላግልሃል። አልተቀበልክም? አይ አልተቀበልክም። ፓስተር ዳዊት ይገለግልሃል እኮ ይገለግልሃል አላልኩም። ሰንበዲ ይገለግልሃል አላልኩም። የጌታ መንፈስ ይገለግልሃል። በአንተ ላይ ጌታ ነው፣ በአንተ ላይ አለቃ ነው። እንዴት ልውጣ? እንዴት ልለይ? እንዴት ከዚህ ነገር አቃተኝ ያልክ ነው አይደለ? ነግረሃለሁ። እዩ መንፈስ ተቀባ፣ ዘይት ፈሰሰበት። ጌታው የተባለውን ገደለው። ከሰው ሞት ጋር አታገናኙ። በየቤት ጌታ የሆነብህ ነገር ዛሬ ይሞታል። ራቻታ ካላባ ራቼ ከራሃ ጀለበስ ስለ መንፈስ ቅዱስ እየሰበኩ ስለሆነ ሞቅ ብሎኝ ከረበሽኩ ቅራይ እንዳይላችሁ፣ ምክንያቱም የምሰብከው ስለ መንፈስ ነው። አሜን ነው። ስለዚህ በእዩ ላይ የመጣ መንፈስ የመንግስቱ ኔትወርክ በጣጣሰው። ቃል ልናገር፣ መንፈስ ያገኛል፣ የሆነ ኔትወርክ ይበጣጣሳል። አቻታስ መውጣት ካቃተ ነገር ይሄ መንፈስ ያወጣ። ዋው! እንደዚህ አይነት ተልእኮ መንፈስ ቅዱስ የሰጣቸው ሰዎች ከስንት ጉድ እንደወጡ ሳስብ ይገርመኛል። መጽሐፍ ቅዱስ ውስጥ የጌታ መንፈስ ያገኛል ከሆነ ጉድጓዱስ ጎትቶ ያወጣሃል። ብዙዎቻችሁ አይመለከታችሁ የምናገረው፣ አንዳንዶቹም ግን ይሄ ቃል ያገኛቸዋል። የሆነ ጉድጓዱስ ገብተሃል፣ የሆነ ነገር ውስጥ ተቀርቅረሃል። መልእክት አለኝ፣ መንፈስ ይመጣል፣ ከገባህበት ጉድጓድ ያወጣሃል። ጀለስ ምንም ውስጥ የሌላችሁ ባይመለከታችሁም አጠገባችሁ ላለው ሰው ብቻ ደስ እንዲለው ጨብጠውና ያወጣሃል። አቦ የመውጣት ማለዳ ይሆነልን። ተቀበለኝ። የመውጣት ማለዳ ይሆነልን። የመፈታት ማለዳ ይሆነልን። በወይን መጥመቂያ ውስጥ ተደብቋል። ዋው! ሚዳማውያንን ፈርቶ፣ ሚዳማውያን ደግሞ እየመጡ ይጨፍሩባቸዋል። የዘሩትን እህል ይበላሉ። ዋው! የበላይ ሊሆን የተጠራ ጉድጓድ ውስጥ ገብቷል። የበላይ ልትሆኑ የተጠራችሁ ጉድጓድ ውስጥ የገባችሁ መድኃኔ ዓለም ዛሬ ጎትቶ ያውጣችሁ። አይመጥንህም። የሆነ ሰው መልእክት እየነገርኩ ነው። ያለህበት ቦታ አይመጥንህም። ጎ
ከሳበሉት አንድ ይሆነ መንግስት በፊት የተገዛ አለቃ ሲሆን ወጥቶ ገዢ ይሆናል እና የመጻፍንት መጻፍ ስታነቡ በጣም ደስ የሚላይ ካሉበት ሊያወጣቸው መጻፍ ብዙ ጊዜ ምን ይላል መንፈስም እንትና ላይ መጣ በቃ ነገር አለቀ መንፈስ በጌዴው ላይ መጣ መንፈስም በሳምሶን ላይ መጣ አቤት እንዴት ናፍቀዋለሁ በጌታ በጌታ የተሸነፈውን የተደበቀውን የተመታውን ሰውዬ መንፈስ ከመጣ ካለበት ወጥቶ የገቡትን ሰዎች አውጥቶ ጠላቶቹን ረግጦ ላንዳንድ ሰው መልእክት አለኝ ያንተ ነገር እንደዚህ አይቀጥልም አዋጅ አዋጅ መንፈስ ይመጣል መጀመሪያ ያወጣ ከዚያ ሌሎችን ታወጣል ያስጨነቀ ይረገጣል ይሄን የእግዚአብሔር ቃል የሚቀበል ሰው እስቲ ተቀብያለሁ ቢል ወደ ላይ ብድግ ብሎ አሜን ብሎ ይቀበል ይሁንላችሁ ያገኛችሁ እግዚአብሔር ይስጥልን ቁጭ በሉ ተባረኩልኝ አመሰግናለሁ ራቻ ካታካዲያ ያገኛሃል ያወጣ ያገኛሃል ያወጣ ያገኝሻል ይሰብርልሻል ይሄ ቅባት ያገኛሃል ጠላቶች ይመታል ይሄ መንፈስ ያገኛል ነገር ይቀየራል ይሄ ክብር ያገኛል እንደቀድሞ አይሆንም ማንንም እየመጣ አንተ ላይ አለቃ አይሆንም ማንንም እየመጣ አንተ ላይ አይደነፋም እንደፈለገ አይጫወትብህም መንፈስ ይመጣል ከገባህበት ያወጣል መንፈስ ይመጣል ጨለማህን ይገፋል መንፈስ ይመጣል ጠላቶችን ይመታል መንፈስ ይመጣል ስራቲ ይበጠሳል መንፈስ ይመጣል ካለህበት ድንገት ያወጣል መንፈስ ይመጣል ጠላቶች ይያዩ ሰብረት ይወጣል የሚቀበለኝ አንድ ሰው ጮሆ በደንብ አሜን ይበል ጀለረስ ወለሄ ያቺ ይባስ ለማን ነው ይሄ ትንቢት ነው እንደ ተሸነፍክ አትቀጥልም እንደ ወደክ አትቀጥልም ጠላት እንደ ሳቀብ አትቀጥልም አንገት እንደ ደፋ አትቀጥልም እንደ አለቀስክ አትቀጥልም እንደ ቆሰልሽ አትቀጥልም እንደ ደነገጥሽ አትቀጥይም መንፈስ ይመጣል ጎትቶ ያወጣሽ መንፈስ ይመጣል ያስጨናቂው ኃይል ይሰበራል ያለራህ ባሰኮባት ዋው አተ መንፈስ ይመጣል በእኔ በመንፈስ ምን አለው አንዳንድ ሰዎች ከተተበተቡበት እየበጣጠሰ ሲያወጣቸው ይሄም ሰብከው ቃል ነዋ ይሄኮ የሚፈጥር ቃል ነው አንተ የሚፈጥር ቃል እኮ ነው የምሰብክ የሚፈጥር ቃል እኮ ነው የሌለ ነገር የሚያመጣ ቃል እኮ ነው መስብክ ይሄኮ መስብክ ሰማይና ምድርን የፈጠረ ቃል ነው ይሄም መስብክ ድንገት ካለበት ጎትቶም ያወጣ ይሄም መስብክ ጠላቶች ያዩ ነገርህን የሚቀይር ቃል ይሄም ሰብክ ቃል የተዘጋ ነገር የሚከፍት ቃል ይሄም ሰብክ ቃል የሳቁብ ይያዩ ያንተ ነገር ይቀየራ ራቻታካታ በላ የራቾኮ ቶራ ሀዲባ ወቸከራ ቸከበላ ባባስ ያካብ ቤተ መንግስት ያካብ አገዛዝ መንፈስ ሲመጣ ተሰባበረ ተቀበለኝ ረግጦ ያዘ መንፈስ ይመጣል ይሰባበረ አቦ አምኖ ለሚቀበል ድንገት ወዲያው ያገኘው ባለፈው አንድ ቦታ እየሰበኩኝ የጌታ መንፈስ እንደዚህ አለኝ ለዚህ ሴት ንገራት አለኝ ምን ልበል ሲል ተነሽና ተመላለሽ ይበላት ጌታ ሆይ እግሯ አልተያዘ ወዴት ነው ተነሽ ምላት እሷ ይገባታል ንገራት አለኝ አንዳንዴ እኮ እግር አልተያዘም ኑሮ ተይዟል እግር አልተያዘም ህይወት ተይዟል እግር አልተያዘም ሽባ ብቻ አይደለም ተነሳም ይባለው ድንገት ጌታ መጥቶ ተነሳ ይበል ነገርኳት መልክቱን ጮህች ው ከስንት ነገር አወጣኝ መልክቱን ተቀበልኩ ዋው ስለዚህ እኔ በዚህ ቤተክርስቲያን አንድ ናፍቆት አለኝ የተናቁ ሰዎች ቦታ ያልተሰጣቸው ማይገመቱ ሰዎች ይሄ ነገር ይፍሰስባቸው እንጂ ይገርማ ይገርማ አሰራሩ በለውስቲ ይገርማ ማን ገምቶት ያውቃል
ማናስቦት ያውጣ እንትና ትወጣለች ብሎ ማናስቦ ያውቃል የንትና ታሪክ ይቀየራል ብሎ ማንገምቶ ያ አ የእግዚአብሔር መንፈስ በእኛ ሸርች እንደዚህ ያደርጋ አተ ተቀበለኝ ትንቢት የነገርኩ ነው ባንተ ህይወት እንደዚህ ያደርጋ የሳቁብ አ እኔ አሁን ራሱ በመንፈስ የሆነ ነገር ይያየው ነው በጌታ ምስክር የተሳቀባቸው የቀለዱባቸው ሰዎች እየተከተሉ እንዴት ወጣሽ እንዴት ወጣ እንዴት ነገር ተቀየረ እንዴት ሊሆን ቻለ ጌታ ይሽላል የሚል አንድ ሰው ከኔ ጋር ጮህ አሜን ይበለኝ ይሽላል በለው እስቲ አረበናት የመጨረሻ አቦ ይሄ ክብር ያገኛሃ ይሄ መንፈስ ነገርህን ይቀይራ ይሄ የእግዚአብሔር እጅ ካለበት ድንገት ያውጣሃ ሁለተኛውን ሐሳብ ልንገራችሁ ይሄ የእግዚአብሔር መንፈስ በእዩ ላይ ከነቢያት ልጅ አንዱ መጥቶ ካፈሰሰ በኋላ ሌላው የተነገረው ሌላ ሁለተኛው ተልእኮ ምንድነው ሁለተኛው ተልእኮ ምንድነው ኤልዛቤል አለች ማለት እዩ ነው ኤልዛቤል እና አካብ አሉ ማለት የበዓል ነቢያት ወር የበዓል አምልኮ አለ ማለት ነው ምክንያቱም በመድሪቱ ላይ እግዚአብሔርን የተቋቋመው እሱ ሳይሆን የበዓል ነቢያት ከእግዚአብሔር ጋር ያነጻጸሩት የበዓልን አምልኮ ነው ከሲዶን አገር ኤልዛቤል ሄዳ በዓል የሚባል አምልኮ አመጣች እንደሱ ይላሉ ቴዎሎጂያን የመጽሐፍ ሰዎች ሲናገሩ ግን ሰሴም በመጽሐፍንት ዘመንም ይሄ የበዓል አምልኮ ነበረ እና ሂስቶሪካል ባክግራውንድ ወይም ታሪካዊ ዳራው ይሄ በዓል የሚባል አምላክ በነገሱ በነእዩ ዘመን በነአካብ ዘመን ከበዓል መጣ ይባላል ከሲዶን አገር መጣ ይባላል የሲዶናውያን አምላክ ነው ይባላል ግን ዘሴም አሁንም በመጽሐፍንት ዘመንም ይሄ በዓል የሚባል አምላክ አለ እንግዲህ በጣም ጠንከር ያለ ምርምር ይፈልጋል እኔ ከየት የሚምጣ ይመታል ምን ያረጋልኛል ከየት መጣ ሂስቶሪካል ባክግራውንዱ ዳራው ምን ያረጋል ብቻ ምን ይሆናል ተቆጥተ እንኳን አትልም አይደል አረባክ ሶስት እና ይሄ እዩ የበዓልን አምልኮ ነው ከምድሪቱ ላይ ያጠፋው የበዓልን አምልኮ በዓል ይያልኩ ስናገር ይሄ የገና በዓል የትንሳኤ በዓል የምናምን በዓል በሚል እንዳታስቡ እና እናቶች አባቶች ይሄ ምናል እንዳስቸግራችሁ በዓልም ይባል ልክ እግዚአብሔርን እኛ እንደምናመልክ ሚመለክ በዓል የሚባል አምላክ አለ ይጨስለታል ይሎኮሳል ሰው ሁሉ እየሰገደ በዓል ያለ ያመልካል ስለሱ አማልክት ነው ያወራችሁ ያለሁት እና እዩ ላይ ይሄ መንፈስ ከፈሰሰ በኋላ በፊት አብራቾ ይኖራል ከበዓል የበዓልን አምላክ ያየዋል ምንም ላርጋል ቺም ይለዋል ምን አቅም የለኝም ላስወግድ ይለዋል በዓል ምድሪቱ ላይ ለጉድ ነው የጨፈረው ይሄን የበዓል አምልኮ ነው እዩ ያስወገደው ምን ይላል ምዕራፍ 10 ቁጥር 19 ላይ ሁለተኛውን ተልእኮ ልንገራችሁ ከዛ ሶስተኛውን ብዬ ልጨርስ ሁለተኛው ተልእኮ ምዕራፍ 10 ላይ ቁጥር 25 በዓልን መታመልኩ ሁሉ ብሎ ሰበሰበ ከእስራኤል ምድር ላይ የበዓልን አምልኮ መታመልኩ ኦር የበዓል ካህናት የበዓል አገልጋዮች በሙሉ ሰበሰበ አንድ ቤት ውስጥ አስገባ ከዛ በኋላ እንዴት እንደጨረሳቸው ስለምታውቁ ታሪኩን በተለይ ቁጥር 25 ላይ የሚቃጠለውን መስዋዕት አቅርበው የበዓልን አምልኮ ማካህናት አገልጋዮች አምልከው በጨረሱ ጊዜ ቁጥር 25 ሄይ 10:25 የሚቃጠለውን መስዋዕት አቅርበው በፈጸሙ ጊዜ እዩ ዘበኞቹና አለቆቹን ግቡና ግደሏቸው አንድ እንዳይወጣላቸው በሰይፍ ስለት ከባድ ነው በአካብ ጊዜ ተመታ በኢዮራም ዘመን ደግሞ መጣ አይታ ተጎትቶ ይመጣል በእንትን ዘመን ተመቶ ሾልኮ ይገባል ሾልኮም ይገባ ምን ችግር አለው እግዚአብሔርንም እናመልካለን እዚህ ደግሞ በዓልም ምን ችግር አለው አልፎ አንድ ሁለት ቢጠጣ ምን ችግር አለ ምን ታካብዳላችሁ እቺ አሁን ድራፍት ምን ችግር አለባት ምን ኮስተር አላችሁ አልፎ ተደብቃችሁ ምትወስዱ መዳኔ ዓለም ከናንተ ላይ ሰው አይፈራም ወላ ብሎ ዘምሮ ተደብቆን
ምን ችግር አለው? አለው በሉ እንጂ። ይሄ የባል መንፈስ ምን እንደም ያደርገው ሁለት ሞታ እንድታም እንዲያመልኩ ያረጋል። እግዚአብሔርንም ያመልካሉ እዚህ ጋርስ ባዓልንም ያመልካሉ። በሁለት ማሊያ ለዩ፣ ሚናችሁን ለዩ። ይሄ ባል መንፈስ መመታት አለበት። የባል መንፈስ ሁለት አምላክ እንድታመልክ ያረጋል። እግዚአብሔርንም ታመልካለህ፣ ሳም ሄደህ ትቀላቀላለህ። አቦ ቀላቃይ መንፈስ አናቱ ይመታ። ሲማን ነው ከነጋ ጮሁ አሜን የሚለኝ። ሌላስ የባል መንፈስ ምን ያረጋል? መሰውያ ያፈርሳል። የእግዚአብሔር መሰውያ ዛሬ ባጸልዩ እንኳን አልወቅሳችሁም። አሁን ጧት ሳይጸልይ የመጣ አይጠፋም። እዛ ጋር አንድ ሰው መገለጥ አልተናገርኩም። እዛ ጋርም አትጠፋም። አሁን ጧት ሳይጸልይ የመጣ መሰውያም ያፈርስ መንፈስ ጧት ተነስተ መጽሐፍ ቅዱስ ብቻ አገላብጠ እንድትመጣም ያረግ። ጫረግና ቁርስ አምጪ ያዛ ዝኛ ሃሌሉያ ስንል ሃሌሉያ ራስ ሃሌሉያ ሃሌሉያ ካልኩ ተባብረን እንንጣው ፈዛዛ መንፈስ አናቱ ይመታ። አንድ እምነት አለኝ ከኔ ጋር ሷራ ባላባራባ ኡ አትበል ግድ የለም ግን ዝም ብለ እንኳን ካልክ በቂ ነው። አጠገብላለሁ በጣም ምትግባባው ሆነ ጋፋር ግን በል ጌታ ይባርካችሁ። ብዙዎች አሉ። ሌሎች እንደምትከባበሩ ተስፋ አረጋለሁ። ትንሽ ፈንፈን ትንሽ ፈታ ላረጋችሁ ፈልጌ ነው። እኔ ናፍቆት አለኝ። ቸርቹስ መጥተ አትጩ አትረብሽ ግን አትሊስ ቁጭ ብለ ካልክ በቂ ነው። ሄሎ እንደነን ትነራቻታው ወው ሸራራ ባላባ ኖ አትበል። ቁጭ ባልከበት ግን አንዳንዱ ከዚህም ነፃ ነው ከሚልም ነፃ ነው። ቁጭ ብሎ ፓስተር ዳዊት ለምን ይረብሻል አርፎ ሰብኮኛን አይሻኛንም ሻኛቸዋለሁ አይዟችሁ። መልእክቴ ምንድነው? እዚህ ቤት ከመጣ ትነካለህ። ኢየሱስ አዋጅ አዋጅ አዋጅ! እዚህ ቤት ከመጣ መንፈስ ይነካሃል። ጃላራባራባ ጋላባዲያ ጤነኛ ከሆንክ ኔትወርኩም ይሰራ ከሆነ እንደመጣህ አትመለስም። እድር አሪፍ ነው፣ እቁብ አሪፍ ነው፣ ተቀማጭ አሪፍ ነው። ይሄ ግን ይለያል። በዚህ ቤት ኢየሱስ ይመላለሳል። ማን ነው ጮሆ አሜን የሚለኝ? ሳምንቱን ሙሉ ዞረ ደክመ መጣ። እዚህ ቤት ሸክም ይንከባለላ። እንደመጣ አልመለስም የሚል ጮሆ አሜን ይበላይ። ራቻታ ካላባዲያ ማን ነው ከኔ ጋር አሜን የሚል? በኔ የሚያምን መጽሐፍ እንደሚል የህይወት ውሃ ወንዝ ከሆዱ ፎቅ ላይ አረ ፎቅ ላይ ያላችሁ ወጣቶች ጮሁና ወጣቶች እንደገና እሱ ሲፍለቀለቅ አንተንም ራጃንቱስ ጋፍራዲያ ሳፓኒያ በዚያስ ዘንድሮ ሄዳለሁ ዘንድሮ ወጣለሁ። ጠላቴ ይመታል፣ የተዘጋ ይከፈታል፣ የተዋጋኝ ይሰበራል። የጴንቴኮስታል ቤት ነው ይሄ። መንፈስ መነቃቃት ያለበት ቤት ነው ይሄ። መንፈስ ቅዱስ የሚመላለስበት ቤት ነው። ው ማን ነው ከኔ ጋር? ፓስተር እየረበሸ ነው። ቀላል ይረበሻል። እዚህማ ዝም ብለህ ፈዛ አትሄድም እንዴ? 60 ምናምን አመታችን ነው ጴንቴኮስታል። በኬንያ በኩል መጣ፣ መንፈስ ወረደ። የመጀመሪያ ነን እኛ ጴንቴኮስታል ነን፣ ለኢትዮጵያ ምሳሌ ነን። እና ፈዛ ምን ታረጋለህ? አቦ በኢየሱስም የሆነ ክብር መጥቶ ያገኝ። ጨዋ አልፋለው ሽጦሩ ቢሰል አያ ሲመጣብህ እኮ ነው። ሄይ ረግጬዋል ሽጦሩ ኢየሱስ ነው ጉልበት ስልጣንን አሸናፊው ጌ አሸናፊ ከዚያ አስኮራ ብለ ዘመን መጣ ው የዜማ ው ኢየሱስ ማን ነው ጮሆ አሜን የሚለኝ?
አሁን ቸርሲውስ ምን እንደሆነ ታቃለ? ግማሹ ያገሳ ነው ግማሹ መጽሐፍ ቅዱስ እንደዚህ ይላል የንጉስ ልጅ ለምን ይከሳል? የዳዊት ልጅ ይከሳ አስቸገረ በመጽሐፉ ላይ ዳዊት በጣም ከሳ ከሳ ማይወደድ ነገር ወዶ ከሳ አ ስለዚህ አንድ መጽሐፉ ላይ ምን የሚል ቃል መጣ የንጉስ ልጅ ስለምን ይከሳል? ማይሆን ነገር ውስጥ ገብቶ ነው ለአንዳንድ ሰው መልእክት ነው ንገረው የንጉስ ልጅ ለምን ይከሳል? እንዴ የንጉስ የኢየሱስ ልጅ ሆናችሁ ዘና ብለ የኢየሱስ ልጅ ለምን ይከሳል? ስለ ሰውነት አላወራውም ሄሎ አንዳንዱ ለዛ ምንም አይተማም ፓስተር ዳዊት ደና ነገር አስገብቶ ወፍሮ የንጉስ ልጅ ለምን ይከሳል? እኔ ከየት አምጥቼ እንመበላው? ፓስተር ዳዊት ደና አርገው አስገብቶ የንጉስ ልጅ ለምን ይከሳል? እንደሱ አላልኩ ምን አደረ እንደሱ ብሎ ወደ ቤት መሄድም ስለማይጠፋ ነው ይያልኩ ያለውት የንጉሱ የኢየሱስ ልጅ ውስጥ ወፍራም እሄ ስለሚጠፋው ተው ውስጥ ወፍራም ከዚያስ ውስጥ ይወፍርና ረግጬዋልፋለሁ ሱኖ የነ ተቀበለኝ እስቲ የሚያከሳ በኢየሱስ ስም ይመታ አሜን ተደብቆ የሚወጋ ይወጋ አሜን ሻታስ ሶስተኛ እንደ መጨረሻው አልቆይም ዝም በየተናገረው ልጨርስ የነቢያቶችን የባሪያዎችን ደም ትበቀል ዘንድ የነቢያቶችን ደም የባሪያዎችን ደም ትበቀል ዘንድ ተበቀላት ዘመን መጣና ሄ የዘመን ጉዳይ ነው ትበቀለዋል ስብከቴን ከሰው ጋር ያያዘ ሰው በኢየሱስ ስም እግዚአብሔር ይቅር ይበለው ከማንም ሰው ጋር ካያያዛችሁ መድኃኒዓለም ይቅር በላችሁ ከሰው ጀርባ ያለው መምታት ይችላል ይመታ ሰውን የሚነዳ አናቱ ይመታ ይሁንና አደራ ለከማንም ጋር እንዳትያይዙ ስለዚህ እንደዚህ በየል ጨርስ እዩ ዘመን መጥቶ መጣ ኤልዛቤልን ፎቅ ላይ ቁጭ ብላ ተኳኩላ ዘመሪ ሆይ ጌታን የገደልክ ምናምን ስትል ከኔ ጋር ማን ያለው ወይ አለ ጃንደረቦች አጠገቡ ማለት ወርውሯት ከላይ ወረውራት ተፈጠፈጠች እዛው መታሰቢያዋ ጠፋ የኤልዛቤል መንፈስ ምን ይሰራል ሰዓት የለኝም ስለዚህ በጌታ ፍቅር እንጠይቃቸዋለን ይሄ ቤተክርስቲያናችን ስርዓት ነው ፓስተር ኢያሱ ወደዚህ ይመጣል አዳዲስ ሰዎችን ይጠራላችሁም ራሶቻችን ዝቅ አርገን እንጸልያለን ወንድሜ ፓስተር ኢያሱ ወደዚህ ይመጣል